New immigration policies of the Canadian government are aimed at reducing permanent residency nominations. Canada, በጣም በሚገርም ሁኔታ ተለዋዋጭ ህጎችን በማውጣት ላይ ትገኛለች. Employment is higher, we no longer need as many temporary foreign workers. ያንን ተከትሎ 70,000 የሚደርሱ ከዓለም ዙሪያ የመጡ ኢንተርናሽናል ስቱደንትን ዲፖርቴሽን እንደሚጠብቃቸው መስማት ጀምረናል. ከዚህ ውስጥ አብዛኛው ተማሪዎች ህንዶች እንደሆነም እየተነገረ ነው. The students are protesting against the new policy. We fight back! We fight back! We fight back! We fight back! በቅርብ በተሰሩ ሰርቬዎች እንደሚያሳየው 60% የሚሆነው የካናዳ ማህበረሰብ ስደተኛ ቁጥር እንዲቀነስልን እንፈልጋለን. Country does not need another million Uber drivers. ያንን ተከትሎ በሰፊው ሰልፍ እያካሄዱ ይገኛሉ. We are here today because Canada is broken. ሰላም እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተገናኝተናል። አውቃለሁ ሰሞኑን ጠፋ ብያለሁ፣ እንዲሁም በእንደዚህ አይነት ቪዲዮዎች ከተገናኘን ትንሽ ቆየት ብለናል። ለዛም በቅድሚያ ይቅርታ ማለት ፈልጋለሁኝ። ይቅርታዬን ግን መቀበላችሁን ማውቀው ይሄንን ቪዲዮ ላይክ በማድረግ እንድታሳውቁኝ ስል በትትና እጠይቃለሁኝ። እንዲሁም ለቤታችን አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ላለሁኝ። በጣም በሚገርማችሁ ሁኔታ አንዳንዶቻችሁም በውስጥ እንዲሁም በኮመንት እየጠየቃችሁኝ ባላችሁት መሰረት ካናዳ በጣም በሚገርም ሁኔታ በዚህ አመት በተለይ ተለዋዋጭ ህጎችን በማውጣት ላይ ትገኛለች. The new immigration policies aim to limit the study permit applications, expecting 35% decrease in study permits. Implement changes to the temporary foreign workers program. These are ongoing conversations that we're having that we're taking extremely seriously. እሱን በተመለከተ በተወሰነ መልኩ በካናዳ ላይ ምን ሰማችሁ የተለያዩ ዜናዎችና ህጎችን የምንመለከት ይሆናል በዛሬ ፕሮግራማችን። አብራችሁኝ እስከመጨረሻ በትዕግስት እንድትቆዩ ስል በድጋሚ እጋብዛለሁኝ። እንደሚታወቀው ካናዳ በዓለም ዙሪያ ያሉ ስደተኞችን ወደ ሀገሯ በደስታ በትህትና በእንግድነት በጥሩ አስተናጋጅነት በመቀበል ከሚታወቁት ሀገራት ውስጥ አንዷ ናት። Right now Canada approves 500,000 permanent residents each year. በጣም በሚያሳዝን ሁኔታ ግን በቅርብ በተሰሩ ሰርቬዎች እንደሚያሳየው 60% የሚሆነው የካናዳ ማህበረሰብ የምናስገባው የስደተኛ ቁጥር እጅግ በጣም ብዙ ነው። ስለዚህ ስደተኛ ቁጥር እንዲቀነስልን እንፈልጋለን ሲሉ እንደተናገሩ ያሳያል። ያንን ተከትሎ ሰሞኑን ከወጡት ዜናዎች ውስጥ 70,000 የሚደርሱ ከዓለም ዙሪያ የመጡ ኢንተርናሽናል ስቱደንትን ዲፖርቴሽን እንደሚጠብቃቸው የሚያሳዩ ዜናዎችን በተከታታይ መስማት ጀምረናል። More than 70,000 students including several Indians faced deportation scare after Canada tightened the rules for extension of work and study permits. ከዚህ ውስጥ አብዛኛው ተማሪዎች ህንዶች እንደሆነም እየተነገረ ነው። Hundreds of Indian student graduates have staged protests against a new federal policy in Canada that puts them at risk of getting deported from the country. እውነት ለመናገር እዚህ ላይ እኔ የግሊና ስቴት ማከለ መፈልገው ከአንድ ወር በፊት ቶሮንቶ ነበርኩኝ። እጅግ በጣም በሚያስደነግጥ ሁኔታ ከተማዋ በቃ ህንድ ያላችሁስ ከመስላችሁ ድረስ ዞር ስትሉ ህንድ ነው። በዚህ በኩል መዝናኛ ቦታ ብትሄዱ፣ ፋስት ፉድ ሬስቶራንት ብትሄዱ፣ የትም ቦታ ብትሄዱ ህንድ ማታዩበት። በተለይ ደግሞ ይሄ የሚጠመጥሙት ጭንቅላታቸው ላይ ለምን ኢዚ ነው እነሱን ስፖት ለማድረግ አይደለ? እኔም የምኖርበትም ከተማ ልክ እንደዛው ነው። የቶሮንቶ ግን ያው የህዝብ ቁጥሩም ብዙ ስለሆነ በጣም በግልጹ ህንድ የገባችሁ እስከሚመስላችሁ ድረስ ህንዶችን ማየት እጅግ በጣም የተለመደ ነው። እዚህ ላይ መጠየቅ የምፈልገው እናንተስ በምትኖሩበት ከተማ ካናዳ ውስጥ ምን ያህል ህንዶችን ማየት ጀምራችኋል? በፊት ከመታዩት እንዴት ነው ለውጡን ወይም ልዩነቱ ታውቋችኋል? እስቲ በኮመንት ሴክሽን አሳውቁኝ። New immigration policies of the Canadian government are aimed at reducing permanent residency nominations as well as limiting study permits. ታዲያ ይሄንን ተከትሎ በጣም አዳዲስ በወጡት የኢሚግሬሽን ህግ ዙሪያ በተለይ በተማሪዎች በጣም ጫን ያለ ህግ ይወጣ ይመስላል። ያም ካናዳ ውስጥ ያሉ የኢንተርናሽናል ስቱደንት በተለይ ደግሞ በልዩ ሁኔታ ህንዶችን ያስቆጣ መሆኑን
ማየት ችለናል። Hundreds of Indian student graduates have staged protests against a new federal policy in Canada that puts them at risk of getting deported from the country. በየከተማው እኔ ምኖርበት ማኒቶባን ጨምሮ በዊኒፔግ፣ በቶሮንቶ፣ በተለይ ኦንታሪዮ ላይ በሰፊው ሰልፍ እያካሄዱ ይገኛሉ። ያ የሆነበት ምክንያት ለምንድን ነው? ተማሪዎች ከተማሩ በኋላ በገቡበት ኮርስም ይሁን ቀይረው ይሁን ትምርቱን ከወሰዱ በኋላ ለሁለት ዓመት መስለኛል እርግጠኛ አይደለሁኝም ግን ለተወሰነ ዓመት ከሰሩ በኋላ ምንም አይነት ስራ በተማሩበትም ይሁን አልተማሩበትም ከሰሩ በኋላ PR ወይም ደግሞ የመኖሪያ ፍቃድ የሚያገኙበት ሲስተም ነበር። ያ ግዴታ አይደለም እንደ ፕሮሚስም አይደለም ነገር ግን ሁኔታዎች አንዳንድ ሁኔታዎች ነበሩ ያገኙም በጣም ብዙ ተማሪዎች አሉ። እስከ ቅርብ ጊዜም የኛንም ልጆች ጨምሮ የማቃቸውንም አንደኛውም ዳኒ ነው ከዚህ በፊት እንግዳችን ነበር እንደምታስታውሱት በዚህ ዙሪያ ላይ ደግሞ ጋብዘ ነው የራሱን ኤክስፒሪየንስ ይነግረናል ብያምናለሁኝ እሱ አሁን በትምርት ነው የመጣው ከዛ በኋላ ግን ኮርሱን ከተማረ በኋላ የራሱ የስራ ልምድ ይኖረዋል ከዛም በኋላ PR የሚያገኝበትን ባለቤቱንም ወደ ካናዳ ያመጣበት እድል ነበር ያ እድል ግን አሁን ዘግተውታል ያ ነው አንደኛው ቁጣ ያስነሳው በተማሪዎች New immigration policies of the Canadian government are aimed at reducing permanent residency nominations as well as limiting study permits. The students are protesting against the new policies. እንግዲህ ወደ ካናዳ ማህበረሰብ ስንመጣ ካናዲያን ማህበረሰብ በጣም ናይስ ከሚባሉት ማህበረሰቦች ውስጥ የሚመደቡ ናቸው። ከቅርብ ጊዜ ወዲህ ግን በተለይ የኢሚግሬሽን ህግን አስመልክቶ በጣም ቮካል ሆኖ አንደኛው ትልቁ ችግሩ እንዲጎላ ያደረገው ሁሉም የሚመጡት ኢሚግራንት በሚባል ሁኔታ ትልልቅ ከተሞች ነው ምርጫቸው የሚያደርጉት ቶሮንቶ ላይና ቫንኮቨር ላይ ነው በብዛት የሚሰፍሩት በዛም የተነሳ ባለፈው በሰራነው ቪዲዮ የምታስታውሱ ከሆነ ቶሮንቶ the most expensive city ከሚባሉት ተርታ ውስጥ እንደገባች በአለም ላይ አሳይቷል ይሄም ያው በፍጥነት ከጨመረው የህዝብ ቁጥር ጋር የተያያዘ እንደሆነ የሚናገሩ ሰዎች አሉ አይ አይደለም ብለው እሱንም የሚከራከሩና የሚቃወሙም ሰዎች አሉ They grew the population almost 3 times as fast as the housing stock. People believe immigrants are keeping housing unaffordable and inaccessible. ታዲያ ከዛ ጋር ተያይዞ ማህበረሰቡ ቅሬታን ያስነሳው ነገር የኑሮ መወደድ የስራ ማጣት የቤት መወደድ ወይም በቂ የመኖሪያ ቤት አለመኖር አንደኛው ማስ ኢሚግሬሽን ወይም በብዛት ያለ እቅድ ስደተኛን ወደ ሀገራቸው ማስገባት እንደሆነ 78% of Canadians believe current immigration rates are contributing to the housing crisis while 76% believe it's contributing to stresses on the healthcare system. አንዳንዶች እንዲያውም ባለፈው ካናዳ ኢሚግሬሽን ጠበቆች ጋራ በነበረን በጠበቃ ልዩና ተክሌ ውይይት በተለይ ጠበቃ ልዩ ሲናገር እንደሰማችሁት ይሄ የፖለቲካ ነው እንጂ ምንም የተለየ ነገር አይደለም የፖለቲካ ጫና ነው ሲሉ ተደምጧል ብዙዎቹ እንደዛ የሚሉበት ሁኔታ አለ ነገር ግን ኖርማሉ ነዋሪ እነሱ ለምሳሌ ሙያቸውም ስለሆነ ውስጥ ምን እየተካሄደ እንደሆነ ፖሊሲውን ያለውን የመጣውን ስታስቲክሱንም ስለሚያዩት ስለሚያወዳድሩት ነው ማህበረሰቡ ግን ስራ ማጣት ወይም በኢኮኖሚው በተለያየ ነገር በደረሰበት ጫና አንደኛው ምክንያት ነው ብሎ ብሌም ከሚያደርገውስ ማስ ኢሚግሬሽን ወይም ያለቅድ በብዛት በአንድ ጊዜ ብዙ ስደተኞችን ማስገባት ነው ብለው ስለሚያምኑ ነው በጣም በሚገርም ሁኔታ ያው ሰርቬ ላይ አሳባቸውን መግለጽ ብቻ ሳይሆን እነዚህ ናይስ የሚባሉ ማህበረሰቦች እውነት ለመናገር ጭራሽ ሰላማዊ ሰልፍ አዘጋጅተው We are here today because Canada is broken. እንደውም የተቃዋሚው መሪ ወይም የዚህን ተቃውሞ ኦርጋናይዝ ያደረገው ኢትን የተባለው ይመሩናል ብለን የመረጥናቸው ዋሽተውናል ብትሬድ አድርገውናል አሁን ግን በቅቶናል አሁን ግን ልንረጋጋ ወይም ትንሽ ሰከን ልንል ይገባል ለምን ያለው የቤት ሁኔታ የስራ ሁኔታ በጣም ብዙ ነገር እየተመጣጠነ ስላልሆነ ትክክለኛ ውሳኔ አይደለም ይሄንን መቃወም እንፈልጋለን ይሄ ዝም ያለው ትሁት ህዝብ የሚባለው ማህበረሰብ ተቃውሞ International students this school year may be making less money than they were before implement changes to
the temporary foreign workers program. Inflation has started to come down, employment is higher, and we no longer need as many temporary foreign workers. ከቅርብ ጊዜ በፊት ካናዳ ብዙ ሰው ያስፈልጋታል ሰራተኞች እጥረት አለብን ብለው ሲከራከሩ የነበሩት የካናዳ መንግስትና የኢሚግሬሽን ኃላፊ ጨምሮ አሁን ግን ያንን ቃላቸውን ሙሉ በሙሉ በሚባል ሁኔታ ቀይረውት ብዙዎች እንደ በዜናም በብዙ ነገር እንዳወጡት ዩተርን በሚባል ሁኔታ እንደገና ወደ ኋላ ተመልሰው ያወጡት አዳዲስ ህጎችን መቀየር ብቻ ሳይሆን ማርክ ሚለርንም ጨምሮ የካናዳ ማህበረሰብ ወይም የካናዳ ህዝብ የህዝብ ቁጥራችንን በፍጥነት እየጨመራችሁ ነው እንዲቀነስ እንፈልጋለን በፒአር የሚገባውም እንዲቀነስ በመኖሪያ ፍቃድ permanent resident ማለት ነው PR የሚገባው ማህበረሰብ እንዲቀነስ ስደተኛውን ፈልጋለን ባሉን መሰረት በመኖሪያ ፍቃድም እናስገባውንም ለመቀነስ እየሰራን ነው ወይም አዲስ ህጎችን ተግባራዊ ለማድረግ እየሰራን ነው ብሏል። ሌላው የታዘብኩት ነገር ፖለቲካም በሉት የህዝብም ጫና በሉት ወይም የተቃራኒ ፖለቲካ ፓርቲም ጫና በሉት መንግስት ምን ያህል የማህበረሰቡን ድምጽ እንደሚያዳምጥ በጣም ለመታዘብ ወይም ለመገንዘብ ችያለሁኝ። አንድ ነገር ሲመጣ በጣም ጆሮ ሰጥቶ ለተቃውሞ በተነሳበት ነገር ላይ ወዲያውኑ ህግ የመቀየር ህግ የማሻሻል ነገሮችን እንደሚያደርግ የካናዳ መንግስት ያንን ማወቅ ችያለሁኝ። እዚህ ላይ ከመሰነባበታችን በፊት እንድትገነዘቡት ወይም እንድታውቁት የምፈልገው ነገር ካናዳ በስራ የምታስገባቸው ወይም ፍቃድ ያላቸው ሀገራት ሜክሲኮና ካሪቢያን አካባቢ ያሉ ሀገራት ነው። በእርሻ በተለያዩ ነገሮች በስፋት ሲገቡ የሚታየው ኢትዮጵያን ምንም አይነት ነገር በስራ የመግባቱን ነገር ምንም የሚያመጣልን ለውጥ የለም። ከዛ ይልቅ እንደውም ኢትዮጵያ ውስጥ የህዝቡን የሚያታልሉት የውሸት ኤጀንቶች በእርሻ በሆቴል ስራ በተለያየ በኮካኮላ ፋብሪካ ወደ ካናዳ በስራ እንወስዳቸዋለን እያሉ ህዝቡን ለማታለል የሚጠቀሙበት ነው እንጂ እንደዚህ አይነት ውሎች ኢትዮጵያ ከካናዳ ጋር የላትም። ኢትዮጵያ the only ያላት ውል በስራ ለመውጣት አረብ ሀገራቶች ውስጥ ነው። ከካናዳ ጋር እንደዚህ አይነት ውል ስለሌላት ይሄኛው ነገር ከኛ ይልቅ ሜክሲኮንና ካሪቢያን ሀገራትን ነው አፌክት የሚያደርገው። እኛ መጀመሪያውንም ካናዳ በጣም በጣም ጥብቅ ነው በአጠቃላይ ከአፍሪካ ወይም ከኢትዮጵያ በተለይ በተለይ ከኛ ሀገር የሚመጣው በትምህርትም በሉት በምንም በጣም እድሉ ያለውን እድል እንኳን ኢንፎርሜሽኑ በትክክል ኖሮት የሚጠቀመው ማህበረሰብ በጣም ጥቂት ነው። ከዛ ይልቅ የካናዳ ዌብሳይት ላይ ገብቶ ነገሮችን በትክክል አዳምጦ አይቶ እድሉን ከሚጠቀመው ማህበረሰብ ይልቅ ቀላል መንገድ ኢዚ ዌይ ኢዚ ፓስ ፈልጎ የሚጭበረበረው ይበዛል። ለዛም ነው በተደጋጋሚ እኛም ፕሮግራሞችን እንሰራው የድሉ ተጠቃሚዎች እንድንሆን ማለት ነው። እንግዲህ በዚህ ዙሪያ ላይ በተደጋጋሚ ቪዲዮዎችን በስፋት የምንሰራ ይሆናል። በጣም ብዙ ያላየናቸው ጉዳዮች አሉ። በተለይ በህንድ ተማሪዎች ዙሪያ ምንድነው ይሄን ያክል ቀውስ ውስጥ የከተታቸው ሰልፉ እንደዚህ የሚያረጋቸው ምንድነው የሚለውን በተለይ ደግሞ ዳኒ ምናልባት ፍቃደኛ ከሆነና ላቀርብላችሁ ከቻልኩኝ እንደ ተማሪነቱ እሱም ሊነግረን የሚችለው ነገር ይኖራል ወይም ሌሎች እንግዶችንም በዚህ ዙሪያ ላይ ጠበቆችንም ጨምሮ አዳዲስ የወጡትን ህጎችንም እኛን እንዴት አፌክት ሊያደርጉን ይችላሉ በምን መልኩስ የሚጠቅሙን ነገሮች ይኖራሉ የሚለውን በስፋት እናነሳ ይሆናል። እኔም በግሌ እንደዚህ አይነት ቪዲዮዎችን ለግንዛቤ ከጠቀማችሁ ወደ እናንተ ይዤ የምቀርበው ይሆናል። ሌላው ደግሞ እጅግ በጣም አስገራሚ በተለይ ህንዶች ካናዳያኖች እጅግ በጣም ፎከስ ሰጥተው በቃን ስደተኛ በቃን እንዲሉ ያደረጓቸው ህንዶች ናቸው ብዬ ብናገር ምንም ድፍረት አይሆንብኝም። በተለይ እዚህ ሀገር መተን አብዛኞቻችን ከባህሉ ከካልቸሩ ካላቸው ነገር ኢንትግሬት አድርገን ስንኖር አንዳንድ ጊዜ ግን ህንዶችን የምታዩዋቸው ነገር በጣም የሚያስጨንቅ ነገሮችን በቲክታክም ተለቆ ትመለከታላችሁ። በተለያየ ቦታ በተለይ ባርምተን የሚባል አንድ ከተማ አለ እጅግ በጣም በሚገርም ሁኔታ ሲደባደቡ ወይም የሆነ ነገር ሲያደርጉ እጅግ በጣም አሳፋሪ ነገር መንገድ ላይ ራሱ ሲሄዱ ሙዚቃቸውን በጣም ከፍተውት በቃ እዚህ ሀገር ያልተለመዱ በሀገራቸው ላይ የሚያደርጓቸውን ነገሮች በድፍረት እዚህ ሀገር ላይ ሲያደርጉ ትመለከታላችሁ። ለምን በጣም
ኮንፈርታብል የሆኑ ይመስለኛል። ህዝባቸው እጅግ በጣም ስለበዛ ያው እንደ ሀገራቸው የመቁጠር የማየት ነገር የመጣ ይመስለኛል። እና ያ ደግሞ የሀገሩን ተወላጆች እንዳሳሰባቸው፣ ጭንቀት ውስጥ እንደከተታቸው ለመገመት መቼም አዳጋች አይሆንም ብዬ አስባለሁኝ። የእናንተስ ኮመንት አስተያየት ምንድን ነው? በዚህ ዙሪያ ላይ የታዘባችሁትን ያያችሁትን በየቦታው በተለይ እኔ እዚህ ላይ ከመሰነባበታችን በፊት መጨመር የምፈልገው በተለይ ስልክ ስትደውሉ የሆነ ጉዳይ ገጥሟችሁ ስልክ ስትደውሉ አንድ ማናጀር ጋር ለመገናኘት ሁላ ከተራው ኤጀንት የስልክ ኤጀንት ጀምሮ እስከ ማናጀሩ ፓስ ያደርጓችሁ ሌላ ህንድ ነው። በጣም በሚያስጨንቅ ሁኔታ አንዳንድ ጊዜ ሳታስቡት እናንተ ራሱ ትረበሻላችሁ። እንዴ እነዛ የሚያናግሩን ኬኔዲያኖች የት ሄዱ? እዚህ ሀገር የተወለዱት የት ሄዱ? አስቡት። እኛ እንደዛ ብለን ካሰብን፣ ነጮች እንደዛ ቢያስቡ ደግሞ ዘረኞች ናቸው ይባላሉ። እኛ ግን እኔም ስደተኛ ራሴ ሆኜ አንዳንድ ጊዜ በቃ የምታወሩትን እንግሊዝኛ አንደርስታንድ አያደረጉም፣ እናንተም አንደርስታንድ አታደረጓቸውም። እና እኔ ራሴ በግሌ በጣም ብዙ ገጠመኞች አሉኝ። እናንተም የገጠማችሁ ነገር ካለ በኮመንት ሴክሽን ላይ እንድታሳውቁን ለማለት እወዳለሁ። ዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበረ። እስከ መጨረሻው አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ኪዲ ነበርኩኝ አብሬያችሁ የነበርኩት። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልኝ።